ቁንጭ ኮቻሉ የሚበቀ ሰዓት የሆኑ ጀለስ ወቻሉ ዩሃን የሚያነዱ እንትላቴ ማግባ በጣም ከበዱ እንትላቴ ቆርቶ ቆርቶ ወን ቢመለስ ገሌ ሰባን ጉሶ ተሽከከሩ ሉሌ ማይክ እንትኑ አይ የምር ግጥሙ ግን ምንም አይገባም የምር ማለት ምንም ግጥሙ አይገባኝም አይደለም እውነት እኔ سلام سلام ودي كيرا ريكشن بيتسب تكتيوج اندي ناچو زارين بابده فيديو تملسن متنال سلام كومنت لي بتيقاچو مسرت انغدي لج اي بي زورتام فيوتشرينج اي في غار نونا باي ذا وي لج اتاكوت مسلي انا عند فيديو كاني غا سرتشالايت باياليو باياليو احادو لما اتاكوت كن ميكي يبالال انا لزاري انغدي انزينا لج اي بي نا بصنات تيك توكروچو دانسنيوچو نسو كليب اوتوال انغدي ሁለት ሙዚክ ቪዲዮ ላይ ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ አንኳ እንደዚህ ያያየን ነው ቪዲዮ የሚያድቀው ማለት ነው ወይስ አቃለ ኒኮሮ ግሬገ በለምሽ እኮ ምንም ማይት ኮሜንት አሰጥም እዚህ ላይ አረ አረ ልጅ ቤተ መጣ ሰው ነው አይ እንደዚህ አይደረግም ሲጀመር ማለት ነው ማለት እኔ ለፋሚሊ ካለኝ እንትን የተነሳ ነው አይ ደስ ይላል የልጅ ቢሰራ ምናም ብለው ጨቀጨቁኝ ምንም አረጋችሁ ግን ማይሆን ነገር እንዴት ተሰርበው እንደዚህ ለዚህ ማይ ከብላል ይመስል እሺ ተወሱንኛ ግጥሙ ላይ ፎከስ እናርክ እንግራ መጻጊ ካንተ በልታሎ ነው ያልከው እስኪ ሰራውን አሰማና ሰማኑ ብዙ አልገረመን እኔና እቺን እቺን አስተጋቂ ምትዬ ብዙ ይገራል ሹርኩኛ አዲስ አበባን ቆንጆ ቺኮች ፍለጋ አብራይ ምትሰራ ጎጆ ማንን ነው ግን እዚህ ጋር ገብቶሻል እንዴ ነው እቺን እቺን አስተጋቂ ብዙ ይቀርሻል ምናምን ማኑ ብዙ አልገረመን እኔና እቺን እቺን አስተጋቂ ምትዬ ብዙ ይገራል ሹርኩኛ አዲስ አበባን ቆንጆ ቺኮች ፍለጋ አብራይ ምትሰራ ጎጆ አማለቴ አልጋ ቤቢ ያገኘውሽ ለታ እንዳትይ ተረጋጋ ሶስት ቀን ሆኖኛል ወተቴ እንዳይረ ኤዋር ነው ይወር ከባድ ነው ማለት በጣም አሁን ደግሞ ከበደ የመጨረሻ እየከበደን ይመጣው ስሙ እዚህ ጋር ያገኘ ውሽለታ እንዳቲ ተረጋጋ ሶስት ቀን ሆኖኛል ወተቴ እንዳይረጋ ያሮዳት እንዳልጠላትም ያለያል ብዙ አላቃት ታዲያ ለምን ብዬ ለቆጣጠራት አልወለድኳት እስኪ ንገርልኝ ፊ ከሰሙ እነዚህ ራፐሮች ሳያስፈልግ አይቀርም ለእነዚህ ነፍ ዳይፐሮች ጥበብ ይቅርታ ለእነሱ የምር እዚህ ጋር ገደላቸው ነፍ ዳይፐር ያስፈልጋችኋል ምናምን እያለ ነው እነማን እንደሆነ አላቅም ብቻ ራፐሮች ነው ያለው እንግዲህ ባጠቃላይ ራፐሮች ማን ነው ብዙ መሆን አለባቸው ራፐሮች ካለ እንግዲህ እስኪ ንገራቸው ደነዚህ ራፐሮች እዚህ ጋር ስሙ ታዲያ ለምን ብዬ ለቆጣጠራት አልወለድኳት እስኪ ንገርልኝ ፊ ከሰሙ እነዚህ ራፐሮች ሳያስፈልግ አይቀርም ለእነዚህ ነፍ ዳይፐሮች ጥበብ ይቅርታ ለእነሱ አደሙሽ በድግግሞሽ እሺ ውሃ ጠጡኝ ቡርቴ ለነዚህ ነፍ ዳይፐሮች ነው ኮሚልታ እና ጥበብ ይቅርታ አደሙሽ በድግግሞሽ እኔ ግን አልሰጥሽም ይሄ አሁን ብዙ የሆነ የምታስበት መንገድ ይለያያል ማለት ማይንድ እኔ ብቻ ራሳችሁን ትንበሉት በቃ ማለት ደጋግማችሁ ስሙት ካቅም በለ የሆነ ነገር አይ የሰማ ያለውት ነገር በጣም ሳይቆ ነው የጣም ይገርም ነው ከባድ ነው ማለት ይሄ ሌላ ስቴጅ ላይ ባይዘው እንተናም አሪፍ ተሰራልች ኤፍ የምትባል ታለንትር ናት ግን አሪፍ ነው አሪፍ ኮላቦሬሽናቸው ቆ አሪፍ ነው ግን አይ ስራስ የሚሰራበት መንገድ በጣም አሪፍ ነው የሆነ እንደዚህ አይን ያወጣ አይደለም ግጥሞቹ ምናም ደስ ይላል የሚጠቀም የሆነ ያስቀይሳል የሆነ ይሄ ለምን ያስቀይሳል ኤክሴክሲ በዛቸው እንትኖች አለ ግን እንደሱም ቢሆን ከባድ ከቺን ጉሲሉ አያሻቸው ኒንቺኮች በዚህ ስፖንዳ ወጣበሉ ያሩ ስንት ነገር አሳዩ ታይላንድ እንዳሉ ቺኮች በአይነት አማረተ አንዷ ባለ ትልቅ ጋራ አንዷ ጸጉሯ ቀይ ነው ኢኒ ሚኒ ማይኒ ሞልጂ ቢቷል ይመርት ነው
አንዷ ጸግሯ ቀይ ነው አንዷ ትልቅ ባለጋራ እቱ ባለጋራ ይቅር ማለት ሁሉም በራስ ነው የሚተርጉሙ አዎ ብቻ ባለጋራ እንግዲህ ማለት ዋ ዋ ዋ አልቻልኩም ከዚህ ይኖ ባለጋራ ዲክሽነሪ ላይ ሰርች አድርጉትና ታገኙታላችሁ ካሎነ ሁሉንም ሙሰራቸው አንድ መንዳይ ማይት ፈልጋለሁ ቆንጆ ስትል ሰካሰበ ግን እኔ አልቸኩ ላንቻሩ ኤኒዲስ ቢካስ ዩ ሚ ዋ ዱንጂ ኮቻሉ ዩሚ ባ ሰዓት የሆኑ ጀለሶች አሉ ዩሃን የሚያነዱ ምንድነው እየተፈጠረ ያለው ነገር ምንድነው ኤቢ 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 እዴ አይ ማለት ደስ ይላል አገላለጹ ደስ ይላል ይሆናልላ እንደዚህ ወይ ወጣ አይደለም ቢያንስ አገላለጹ እኮ ደስ ይላል አገላለጹ ደስ ይላል በጣም በቃ ያስደነግጣል የሆነ ሰዓት ላይ የሚጠቀመው ነገር ያስደነግጣል በቃ ይሄድ ይሄድና የሆነ እንት እዚህ ጋር ስሙት አይ በሱ ሌብል ያለው ሰዎች ናቸው ሊጋዋቸው የሚችሉት ደስ ይላል መጥፎ መጥፎ ሰዓት የሆኑ ጀለሶች አሉ ዩሃን የሚያነዱ ድረፕ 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 ፋ ፋ ፋ አፍ ንገ ወነ ድረፕ ኦን አ ሮድ ዊዝ አ ቲክ ቢሽ ኦን ዲስ ዲክ ፋክ አፕ ዳውን ዱ ሺት ጋት ኦን ሚ ዩ ኖ ሚ ዲ ፎሎ ሚ ኦን ማጋዚን ኢት ዶንት ኢቭን ማተር ፋክን ኦን ዮር ዳተር አይ ኤም ፋክ ጋት ድረፕ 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 ፋ ፋ ፋ አፍ ንገ ወነ የመጨረሻ ቃልም በጣም ከባድ ነው ማለት ኤፊ የምትባለው እቺ ናት ወደ ሬቲንግ ስንሄድ ለዚህ ቪዲዮ ስንት ሰጥዋል እስቲ እኔ እንጃ ብቻ የሆነ ደስ የማይል ነገር ስላለው አገላልጾ ያምራል ግን የሆነ ለሚገባው ሰው የሆነ ሙድ አለ ቪዥዋላይዘር የተጠቀመው ቪዥዋላይዘር ከባድ ነው አይከን አንድ ሷ አለ ሁለት ሙድ ውስጥ ላሉ ሰዎች ኖርማል በቃ ደስ ያሰርጉበታል ግን ማለት የሆነ በቃ እንትኑ ምን አንተ መሽቶኛል እኮ ነው ማለት ይፍሏቸው ቢት አጠቃቀሙ ምናምን አሪፍ ነው ግን ትንሽ ቪዥዋላይዘሩ ላይ ትንሽ ከበድ አድርጎታል እና ግጥሙ ደግሞ በጣም በጣም እየጠነከረና እየከበደ ነው እየሄደ ያለው ሌላው ነገር ተመችቶኛል በቃ ከ10 7.5 ሰጥቻለሁ ከ10 እኔ ስምትልስ ነው 6 እኔ እንደኔ ነው ማለት 6 ስለዚህ ያው 7 ማለት ነው አንድ ላይ አቨሬጅ 7 ሰተናል ከ10 ወደ ቀጣይ ቪዲዮ እንሄዳለን ቀጣዩ ደግሞ በጽናት ቲክቶከሮቹ ዳንሰኞቹ ማለት ነው የሰሩት በአሊቲዩብ ነው የተለቀቀው እሱ አሊቲዩብ ላይ የተለቀቀው ቸው ደርሶ ታመር ያሳዩ ሊሞክራት ወጡ እድሉም ያዩ ያለለ ዘርፋው ነው ከመር ከመ ፈግቼ ለዘነፈረ በጃቸው ቆርጦ ቆርጦ ወሽ ፍራንሽን በደ ነው ኤዲቲንግ ገና ካጃመሩ በቃ አሪፍ እንደሚሆን እኔ እንትን ብያለሁ የሲኒማቶግራፊው ምናምን አሪፍ ነገር ይመስላል ካጃመሩ ግን ዘፈን ወፍ ወንጭ ወፍ በቃ ምንም ባይዘፍኑ ይሻላቸዋል ማለት ወፍ እንዴት ተሳስተው ነው የዘፈኑት አስገድደዋቸው ነው ምንድነው የተፈጠረው አይ መልቀቅ ክሊፕ መልቀቅ ፈልጎ ይመስኛል ግን የሆነ ቢት ብቻ ያደረጉት አሪፍ ነበር አይደለም ቢት ብቻ ያደረጉት አሪፍ ነበር አዎ ቢት ብቻም ሆኖ እንዴ ቢትም ብቻ ኮንዶም ይባላል የሆነ ቀንጨብ ቀንጨብ ያለ ነው ቮይስ ቢገባበት እና የሆነ ቢት ብቻ ያደረጉት ምንም ስልሽ እውነት ተናገር ካላችሁ ማለት ነው ምንም አይመስጥ ሙዚቃ ገና ትልቁ ዜሮ እስቲ ሰባን ጉሶች አሽከከሩ ሉሌ ቆርጦ ፈቶ ማይሽ ካሉ ሳሳይ አሩፍቱ ቃሌስ አልፈርክሰ ተርታ ተርታ ተርታልሽ የኛ ማርሽው ስትኮሪ በልብሽ ተርታ ተርታ መሰለ መደነ ረፍ ምር ባረበሽ ከመንገሉ ታየሽ እሷ ጉዳ የሷ ዋው ደስታይ ማተኛ ጉደኛ አመለ ቁሩ ወነኛ እንትኑ አሪፍ ነው እንዶ የሆነ የተጠቀሙት ቢት ምናምን አሪፍ ነው እኮ ቢቱ አሪፍ ነው ካልኩ ደግሞ ቢቱ አሪፍ ሆኖ የሆነ እንደ ኢዲኤም ነገር ቢያርጉታል አንደሱ ነገር እኮ ነው እኮ እንደዛ ሆኖ እናንተን ይዱና ከዛቸው ሙሉ ገባ የሆነ ቀንጨ ቀንጨብ ያለ ድምጽ ይገባ ትንሽ የነሱ በቃ ትንሽ ቢሆን አሪፍ ነበር ያበደው ነበር ግን እንትን ነው ቦታውና አቀራረጹ በቃ አለባበሳቸው እና ያምራል እሱ እሷ ሳምሯቸዋል ሱፐርስታር እንተኑ ከደስካው ምን እንዳለው ራሱ ገብቷል
ማቲያስ ቆ ነገር አለ? አረ ምንግቱም አረ ድረሽ ጉደኛ ነው የሚለው ግን ምንም የሰማሁትም ነገር የለም። እኔ እንጃ ምን ሰረኝ የሚወት አንቺ ፓርታሽ ነች ወገኛ ወገኛ እንትሎቻ ሰርቪስ ነች ወገኛ አንተን አቀራረጻችሁ ራሱ አሪፍ ነው ድሮን ነገር ተጠቅመው አይ ቀራቀራችሁ ምናን ከሄ ክሊፕ ምናን ኳሊቲ በጣም ቤስት ነው ግን የነግጥ ነው እንጂ አለ ክብሩ ደረጃ ማጣለ ፍቅርሽ ከስቶ ታሞልሽ ይያወለ ዶክስ ደስታ በስቶልሽ ይለም ለኔ መጣመ ነው ሳቆጭን ከታሉ ጨለም ቆርጦ ቆርጦ ወኒ ቢመለስ ገሌ ሰብሰባ ንጉሶች አሽከከሩ ሉሌ ቆርጦ ፈቶ ማይሽ ካሉ ውስጥ አሳርጌ አሮፍቱ ቃል ወጥደብ ምንድን ነው የሚዝም ድምፁ ማይክ እንትኑ አይ የምርግጥሙ ግን ምንም አይገባም የምር ማለት ምንም ግጥሙ አይገባኝም አይደለም እውነት እኔ የምር እንዳልኩ እንትኑ የሆነ ቆረጥ ቆረጥ ብቻ አድርጎ ቢያስገቡት ይሻል ነበር አረ ወይኔ አረ ኪራስ ጋር እንዲ አዛኔ ወራ ሙዲ እንዲያዝብናል ሙዲ ይያዝብናል ወላችሁ ዝም ብለ አልቻልኩ ብለ አልቻልኩ ብለ ዝም ማለት ዝም ብለ ቢደንስ እንዲ ቆርጦ ቆርጦ ቆራርጦ ምናምን ነገር እንዲ ሙዲ ዛሎ እንዲ ግጥም ላይ ሳይማ ጦርባ አረ ፋፍታት ይሩት አይ አንዳንድ የሆነ ውቅና ሲመጣላ አንዳንድ ውቅና ሲመጣ ይሆናል ሌላ ላይ ውስጥ ይገባል አይደለም ማለት አንዳንድ መስራት የምችለው ስራ አለ ማችለው ስራ አለ በቃ ያ ነው ዋናው ነገር እሱ ነገር አለ ታለንት ዳንስ ብቻ ነው እንዴ እቺ በጽናት የምትባለች ናት የኝ በጽናት የምትባለች ሹሩባ ወርጦ ከቤሎ ምን ሹሩባ ዲገ ወደ ይወዳለ ተመቸችበት አፍታተኝ ይሄ ደግሞ የሆነ ሲኒማቶግራፊ የሆነ አሪፍ እኮ ነው አንተ ከይኩ ምንም በቃ እንትን የለው ይሄ ሙዚቃ ወጥቶ ማለት ነው የሆነ ሲን ተጽፎ ምናለ እዚህ ቢሰጠው አሪፍ ነው እዚህ አድቬንቸር ፊልም ላይ ምናምን ግን ሆነ ሙዚቃ ሲሆን ደሞ አለ ወይ ደሞ በሆነ ሰው ቢያዘፍኑ አይ ላይክ አይፍ ነው አረ ማለት ዘፈን የሆነ ሰው አዘፍነው ቢሰሩ ቻፍታታችኛ እዚ ቆርጦ ቆርጦ ወኒ ቢመለስ ገሌ ተሰባን ጉሶች አሽከከሩ ሉሌ ቆርጦ ፈቶ ማይሽ ካሉ ውስጥ አሳርጌ አሮፍቱ ቃል አልበርክሰሽ ሁለተኛ ክሊፕ አንደኛ ነው ቻውካታ ሁለተኛ ክሊፕ ከዚህ ጋር ሁለተኛ ክሊፕ አንደኛ እንዳለ ዳንሰር ናቸው ኮዚ እዚህ ጋር ዳንሰር ናቸው ግን ኦኬ ሌላ ክሊፕ አለ ይሄኛው ኖ ኖ እሷ ሌላ ክሊፕ አላት ይሰራቸው አንቺማ የሚለው ኦኬ ልጅቷን ነው የምትለኝ ልጅቷን ነው የምልህ ይሄን ያልክ አይ እንዴ ያት ነው ግን የስታዲየሙ ቦታው የ እንትኑ ስሪ ያሉት እንትን ይላል ያሉት አዲስ የተሰራ ያለው ነው አይደል ቦሌ ጋር ቦሌ ያለ ቦሌ ጋር ይቻላል ጸዲያውን እዚህ ጋር አይዲያው እናንተ መሽቶኛል ክሬቲቪቲያቸው ግን ነው ትርጉም የሆነ ኬንድሪክ ላመር ለውጪ እንትልን ያዩት ይቻላል ስታይሉ ማለት ነው እንትናም ቴምፕሌን ላይ ያለ የሆነ ሃምብል የሚል ማነብርስ ሙዚቃ ላይ ያዩት ብቻ መላጣዎች ነበሩ እዛ ሰዓት ማነው እዚህ ጋር ደግሞ ጸጉር አላቸው ጸጉር አላተ የሆነ አሪፍ እንትን ለማ አሪፍ ነገር እንትን ሰርቷል እንደዚህ አይነት ነገር ኩስኩር ጃሪፍ ነው
አዲስ ነገር ምን አንት ፈጥራለ አሰራራች ቢስ እሺ ምን እስቲ ግጥሙን ግን ለማስማት ስከውን አልቻልኩ ወበትሽ ከመስረው ታማሚሽ ታማሚሽ አኪ ማላል ታመመልሽ ተውለው ተውለው ደሪስ መጫርሽ ኩልሽ ነሪ ከዛ ነገር እንኳን በእናታ ሙዚቃ ያምርም ተቀውና እስተቀሙት ኢፌክት ያስገቡት አይልኩ ያበደች አሪፍ ከለር አጠቃቀማቸው ምናን እኮ ነው በጣም ተመችቶኛል ክሊፕ አልኩ ምንም በቃ ለናፍቴ ክሊፑ ላይ እንደዚህ በጣም እንደለፋችሁ ስለም የሆነ ተበብ ይጨመርበት በቃ ሌላ ታሪክ ነበር ለከለለን ካላጣቆጆ ንገሪ ማሬ ንገሪ በያ ይወቃገሩ ተስፋ ታይራ ሁረኛ ደስታይ ማተኛ ሁረኛ አመለ ኩሩ ወነኛ ሁረኛ ደስታይ ማተኛ አመለ ኩሩ ወነኛ ያው ልጅ ከቤስት ደናሽ ይምር ቤስት ጸጉሩ እንትን ያር በጣም ዳንስ ላይ ምናን እኮ በጣም አሪፍ ይሰራሉ በጣም እሱሩ በጣም ለከነሱ ይልክ ደግሞ በጣም ጎበዝ ማለት በጣም ይሰራል በጣም ይቀነጣጥሰው የሆነ እስሉ የሚሰራቸው ዘፈኖች አሉ በጣም ያማምሩ ካፕሎን የሚሰራቸው ካፕሎን የሚሰራቸው እንትኖች አሉ ወይም ደግሞ የሆነ ማለት ቢያንስ አንድ ታለንት የሆነ ሰው ቢኖር ለኮሱ ነው እንደዛ ያሰበ ያስቡ እሱ ዳንስ ላይ ፎከስ ቢያደርጉ እሱ ቢዘፍን ኮላብ አድርገው አላ ለዛ ያ ነው እሱ አሪፍ ነበር አሁን እኮ አስጨነቃችሁ እረብስ አንተ አይኔን አመመኝ በስናት ላይቱን ልቀንሶ አይደል ጆሬን በሶት ነው እንግዲህ ቪዲዮ ይሄንን ይመስል ነበር ለ ማለት ነው አሁን በአጠቃላይ ሬቲንግ ሰጠው ለዚህ ቪዲዮ ቢቱ ተመችቶኛል ዳንሰሮቹ ምን አሪፍ ዳንስ ይሰራሉ የተጠቀሙት ሲኒማቶግራፊው ኢፌክት አጠቃቀማቸው ከለሪንጋቸው ምን አሪፍ ነው ግን ታለንት አይደሉም በቃ አንዳንዴ በቃ ባይዘፈን ቢቀርስ እንዴ ምንድነው የተካሄደ ያለው እና በቃ ሁሉ ነገራቸው በጣም ተመችቶኛል ግን ዋናው ደግሞ እንዳለ እነዚህ ነገሮች ደግሞ ከፍ ሊያደርጋቸው የሚችለው ያው ግጥም ኢንተረስት ያደርጋቸው ታለንት ግጥሙን ባይዘው ምንም አልሰሙትም ማለት ነው ጉደኛ የሚለው ጉደኛ ለምን እንደተባለ እንዴት እንዳሉት ምን ማስተላለፍ እንደፈለጉ ራስ ምንም አልገባኝም እኔ እንግዲህ ለዚህ ቪዲዮ ከ10 አራት ሰጥቻለሁ ሰንሰጭ እኔ ከ15 ሰጥዋለሁ ማለት ክሊፑ ተመሽቶኛል ስለዚህ የተቀመጡት ቀረጻ ምናም እሱም ልጁ ይመስለኛል ማለት አዲፍ አርጉ ሰርቶላችኋል ስለዚህ 4-5 ሰጠሽ 5 4.5 4.5 4 እና 4.5 ከኪራ ለየት ለማለት 4.5 4.3 በአጠቃላይ አቬሬጁ ሰተነዋል ከ10 ለዛሬ ነበረን ቪዲዮ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ይመቻችሁ